ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የስንዴ ቅንጬ በአትክልት አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ቅንጬ በአትክልቱን ለማዘጋጀት የሚያስፈልገን 1 ኩባያ የስንዴ ቅንጬ፣ 1 ኩባያ ጥቁር ቦለቄ፣ ፐርስሊ፣ ዘይት፣ ቲማቲም፣ ካሮት፣ ቃሪያ፣ ሎሚ፣ እርድ፣ የነጭ ሽንኩርት ዱቄት፣ ቁንዶ በርበሬ እና ጨው ናቸው። መጀመሪያ ቅንጬውን ነው መቀቀለው። ለአንድ ኩባያ ቅንጬ 1 ከግማሽ ኩባያ ሆነ የተጠቀምኩት በውሃው ላይ 1 የሻይ ማንኪያ ጨው፣ ትንሽ እርድ፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄት እና ዘይት አድርጌ እስኪፈላልኝ ድረስ እጠብቃለሁ። ውሃው መፍላት ሲጀምር የስንዴውን ቅንጬ አጥቤ አስገባና ቀቅለዋለሁ። እንደዚህ አይነት ቅንጬ ወይም የተፈተገ ስንዴ በእኛ ሀገር ለንፍሮ ነው የምንጠቀመው። እንደዚህ ወጣ ስንል ደግሞ ከሀገር ልክ እንደዚህ በአትክልት እየተሰራ ይበላል። ቅንጬው እንደዚህ ውሃው ምጥጥ አድርጎ ብስል ካለልን በኋላ ሰፋ ባለ እቃ ላይ እንገለብጥና እናቀዘቅዘዋለን። አሁን ደግሞ አትክልቶቹን አንድ ባንድ እየከተፍኩ ሰፋ ባለ እቃ ላይ ወይም ሰላጣውን የማዘጋጅበት እቃ ላይ አደርጋቸዋለሁ። ትንንሾቹን ቲማቲም እና ትንንሾቹን ካሮትም ካላገኘን ባለን ወይም በምናገኘው መስራት እንችላለን። ተጨማሪ አትክልቶችንም ማስገባት ከፈለግን ይቻላል። አሁን ደግሞ 1 ኩባያ ጥቁሩን ቦለቄ አስገባና አዋህዳቸዋለሁ። ቦለቄውን ካላገኘን አለማስገባትም ይቻላል፣ ወይም በሌላ የጥራጥሬ አይነት መቀየር እንችላለን። አሁን ደግሞ የሰላጣ ማጣፈጫውን ነው ማዘጋጀው። 2 የሾርባ ማንኪያ የሎሚ ውሃ፣ 2 የሾርባ ማንኪያ ዘይት፣ 1 የሻይ ማንኪያ ቁንዶ በርበሬ እና 1 ሻይ ማንኪያ ጨው አደርግና በደንብ እስኪቀላቀሉልኝ ድረስ አዋህዳቸዋለሁ። እያዘጋጀሁትን የሰላጣውን ማጣፈጫ አትክልቱ ላይ አደርግና ሙሉ ለሙሉ እስኪዳረሱልኝ ድረስ አቀላቅላቸዋለሁ። ይህን ይመስላል ምርጥ የስንዴ ቅንጬ በአትክልት አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ።
አመሰግናለሁ። ደህና ሁኑ።